የጋሞ ብሔረሰብ ራሱ ያበጀውና ችግሮችን የሚፈታበት ህግ አለው። ይህ ህግ የአካባቢው ማህበረሰብ በፍቅር እንዲኖር አድርጎታል። እዚህ ተዋህዶ ነው የሚኖረው ሶሳይቲው። ስለዚህ ከሌላ ቦታ ጋር ስታነጻጽሪ የዚህ ህዝብ ኑሮ ከመፈቃቀርም በላይ ተዋህዶ የመኖር ሶሳይቲ ነው። ምክንያቱም ገበሬም፣ ሰራተኛም፣ ተማሪም ሀሳቡ አንድ ነው። ፍቅር ፍቅር የሚባለው ነገር የሚገልጸው ይህንን ቦታ ነው እና ከጥንት የመጣ ነው ደግሞ ይሄ። ታዲያ እነዚህ ከማህበረሰቡ የፈለቁ ባህላዊ ህጎች ከዘመናዊው ህግ ይልቅ ተመራጭና ተደማጭ ሆነው ማህበረሰቡ እየተገለገለባቸው ይገኛል። በእኛ ባህል፣ በጋሞ ባህል ከሆነ ማንኛውም ችግር በውይይት ይፈታል። ባህላዊ የውይይት መድረኮች ይዘጋጃሉ። በተለይ ድቡሻ የሚባል ስርዓት አለ። ማንኛውም ችግር በድቡሻ ስርዓት ይፈታል። ስለዚህ ጥያቄ ካለ ህዝቡ ጥያቄውን በጋራ ይመክራል። ለዚህ ጥያቄ ምን አይነት ምላሽ ይሰጣል ብሎ ይነጋገራል። ሀሳብ ያላቸው ሰዎች ሀሳባቸውን ያወጣሉ። በአብላጫ ሀሳቡ ይደመደምና ከሌላ አካባቢ ጋር ከሌላው ህዝብ ጋር ያለን ግንኙነት አግባብ ምን መሆን አለበት ለሚለው ያልተጻፉ ባህላዊ የሆኑ ግን ጠቃሚ የሆኑ ደንቦች አሉት። በልምድ በውርስ ሳይሆን አብሮት የተፈጠረ ነው። ሰውን ማቀፍና ሰውን ማስጠጋት አብሮት የተፈጠረ ሶሳይቲ ነው እና ማንኛውንም ቫዮለንስ ፒስፉሊ ነው የሚፈታ። ፍርድ ቤት ከሚያልቀው ችግር ይልቅ በጎርብትና በሽማግሌ የሚያልቀው ጉዳይ ነው የሚበዛው እዚህ ሀገር። የጋሞ ብሔረሰብ የሚጠቀምባቸው አይነት ዘመንን የተሻገሩ ሀገር በቀል እውቀቶች ለሀገር አንድነትና ሰላም ትልቅ አስተዋጽኦ ያበረክታሉ የሚሉት በአርባ ምንጭ ዩኒቨርሲቲ የሕግ መምህሩ ቡንካሾ ሀንጌ ናቸው። አንድነት ማለት ሌላ ምንም አይደለም፣ መግባባት ነው፣ መከባበር ነው አንድነት። ይህንን የሚያመጣው ደግሞ የሀገር በቀል እውቀቶች በመከባበር ላይ በሰጥቶ መቀበል ላይ የተመሰረቱ ናቸው እና በአንድነት ሊያስቀጥሉ ይችላሉ። የማይግባባ አንድ ነኝ ማለት አይችልም። የማይከባበር አንዱ አንዱን ካላከበረ አንድ ነን ማለት ወይም ለጋራ ዓላማ መቆም ስለማይቻል ሀገር በቀል እውቀቶች መሰረታቸው መከባበርን ነው፣ ሰጥቶ መቀበልን ነው። ያ ስለሆነ በጣም ለሀገራዊ አንድነት ወሳኝ ሚና አለው ብዬ አምናለሁ። ኢትዮጵያውያን እሴቶች አባቶችና እናቶችን የሚያከብር ትውልድን የሚቀርጹ ሕግና ስርዓትን የሚያስተምሩ በመሆናቸው የተወሰነ መሸራረፍ ቢኖርባቸውም አሁንም ቀጥለዋል። ቀጣዩ ትውልድም ተረክቦ እንዲገለገልበት እነዚህ ሀገር በቀል እውቀቶችን መሰነድ ያስፈልጋል። አለመግባባቶች ሊሆን ይችላል፣ ሌሎችም ችግሮች ካሉ አንዱ ሕዝብ ከሌላው ሕዝብ ጋር በአጎራባች ባህላዊ በሆነ ግንኙነት አግባብ መመካከር ይችላል። ተመካክሮ ወደ ግጭት የሚያመራውን ሀሳብ የተበደለም ካለ በደሉ ፍትህ እንዲያገኝ ባህላዊ ፍትህ እንዲያገኝ አሊያም ወደ ዘመናዊ ፍትህም እንዲሄድ ብቻ ከግጭትና ከጸብ የራቀ እንዲሆን አገር በቀል እውቀቱ ከፍተኛ ሚና ይኖረዋል ብዬ አስባለሁ። በኢትዮጵያ የትኛውም አካል ራሱ ካወጣው ህግ ወጥቶ አፈንግጦ መቀጠል አይችልም፣ መኖር አይችልም። ያ ከሆነ ይገለላል። በማህበረሰቡ ባህል ሌሎች ነገሮችም ይከተሉበታል። ህዝብ የጠላው የገፋው ጥሩ አይሆንም የሚል ጎሜ የሚባል ነገር አለ እኛ አካባቢ። በእውነት ላይ ተመስርቶ የሚወጣ ህግም ስለሆነ ያ አለና ያ እንዲበለጽግ ይፈልጋል። ህዝቡ ግን አመቺ ሁኔታዎችን ይፈልጋል። በዘመናዊ እውቀት ደግፎ እነኚህ እሴቶችን ከማስቀረት አንጻር፣ ዶክመንት ከማድረግ አንጻር፣ ባህሉን ከማልማት አንጻር ግብአቶችን ያስፈልጋልና እነዚህን ግብአቶችን የሚያቀርብ ኢንስቲቱሽን ያስፈልጋልና እንዲበለጽግ ማህበረሰቡ ይፈልጋል።
ለዛም ተገዥና ታዛዥ ሆኖ ይቀጥላል የሚል ሐሳብ አለኝ።